Hi guys. ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል። ዛሬ ይዘንላችሁ የመጣነው ቪዲዮ ፐርፕል ፉድ ብቻ ቀሙሉ መብላት ይሆናል። አሁን ወደ ግሮሰሪ ስቶር ይሄን ነውና ምንገዛቸውን ምግብ እናሳያችኋለን። እስከዛ አብራችን ቆዩ። መጀመሪያ ይሄንበት ቦታ ስታርባክስ ነው እና we got the violet drink. If you guys can see, it's purple. I'm excited. It looks really good. Yeah. እና more purple ለማድረግ ደግሞ ይሄ passion tea ላይት ሆነብን። ይሄ purple አልመስላለን ላይ ወደ ነጭ የተቀየረ ስለሆነ ይሄንን እንጨምርበታለን። Oh guys, it's getting messy because fruit ስላለው ውስጥ. Wow, do you guys see this? እንዴት እንደሚያምር. Now it's purple. የማሂን እዩትና የኔን እዩት አሁን. You see the difference? Okay. So cute. Oh. So አሁን purple ሆኗል ማለት ነው. Purple drink. የራሳችን ድሪንክ ፈጠርን. Cheers. Cheers. So guys, አሁን ሆል ፉድ ገብተናል። መጀመሪያ ያዝነው ደግሞ ጥቅል ጎመን አንስቻለሁ። purple ነው. Yeah, purple. ከዛ ደግሞ ዛጋ ካያችሁ ደግሞ purple ጎመን. Yeah. ስታንስ So ይሄ አሁን ደግሞ purple kale ይዘናል ልክ እንደ ጎመን ለመስራት ማለት ነው። ጎመን ጥቅል ጎመን በጎመን ነው የምንጨርሰው። That is mine. That's yours? I don't know. No, ሞላ ያለው ነው አንቺ። Yeah, so ያኛው ሽንኩርት purple ሽንኩርት አለ። ይሄ purple ነው guys. purple ሽንኩርት usually በእኛ ደግሞ ቀይ ሽንኩርት ነው የምንለው። የዲናለው ሰዎች purple ነው። አይ ቀይ ጥፍር ቀለሜ አይደለም። purple እስቲ ኮሜንት አድርጉና ንገሩ ማለት ነው። አንተ በቃ ብዙ ማንጠቀም። እዚህ ጋር ደግሞ guys cauliflower አበባ ጎመን ነው የሚባለው ማሄ ይሄ ነገር I think አበባ ጎመን ነው purple ነው አንድ ይዘናል። you know what? Hi guys, አሁን ሆል ፉድ ገብተን ወጥተናል። See ባጋችን እዚህ አለ። Mommy is driving. እና እቤት ስንገባ ደግሞ የገዛ ነው በሙላ እናሳያቸዋለን። እስከዛ ስቲል ፐርፕል ድሪንካችን እየጠጣን ነው ስለሆነ ማለት ነው። ማሄ የጾመች ስለሆነ ሁሉ የገዛ ነው ምግብ mostly like ሁሉም vegan ነውና የጾማችሁ ካላችሁ and you want to try some of the stuff, you guys can try it out. See you when we get home. Hi guys. Hi. እቤት ገብተናል። አሁን ሆል ፉድ ሄደን ነበር። አሁን የገዛነው ነገር እናሳያቸዋለን። Yeah. ሁሉም ታጨማያ ምንድን ነው የገዛነው? ለስናክ heirloom potato chips. Yeah. ይሄ ለስናክ ፈለግን ይሄን እንበላለን ማለት ነው። ከዛ ደግሞ እንትን ጎመን ያው kale ነው። it's purple kale ግን እንደ ጎመን አድርገን ሰራዋለን። እንደዚህ ሲሆን ግን አረንጓዴ መሰላል። ግን ስታዩት አረንጓዴ አይደለም መብራቱ ነው። Yeah. purple ነው. And I'm really excited to have purple rice. ሁሉም ነገር ኩክ አድርገን እናሳያቸዋለን። ግን አሁን የገዛናቸውን እናሳያቸዋለን። And we have grapes. Yeah. purple now. እዚህ ጋር ደግሞ purple cauliflower አለን. I think አበባ ጎመን ነው የሚባለው በአማርኛ። ይሄ ደግሞ አሳይ እንትን ነው ሶርቤ ነው። Ice cream. እንደ ሶርቤ. And it's like ብዙ antioxidant አለው. Acai is really good for you guys. Try it. And ice cream ሞክረን አናውቅም። ስኳር ድንች Yeah. ስኳር ድንች Good purple. It's Japanese yam. Yeah, it's Japanese yam. I hope it's purple. Guys, it's not purple. It's not purple. We were until ለመግዛት እየሞከርን ነበር. Purple
ዋው በጣም ይጣፍጣል ጋይስ ይጣፍጣል ግን ራሳችን ስለሰራ ነው አይደለም ስለሚጣፍጥ ነው I wish you guys can taste it yeah technology is asides ልክላቸዋል አሁን ግን እንድንል እንብላ ያ እኔ ደግሞ ቄስሩ ዋው በጣም ይጣፍጣል እኔ በጣም የወደድኩት ጎመኑን እና ቄስሩን በጣም ተመችቶኛል ማሂስ እኔም በጣም የጠላሁት ራይሱ ፐርፕል ራይሱ አይጣፍጥም እንደ ራይስ አይደለም የሆነ ቴክስቸር እንደ ግሬን ነገር ነው it's more like a green texture guys ግን ሄልዚ ነው yeah ከለሩ ምናምን ይሄ ተመቸኝ purple but purple so Mahi how was your day today ሙሉሽ እንዴት ነበር አፈሞላ ይወሩዝ ምን ስለ ቪውወሮቻችን እንገራቸው የዛሬ ቀናችን ጠዋት ተነስቼ የኔ ጠዋት ማለት ትምህርት ከሌላ 11 ሰዓት ነው 11 ሰዓት ተነስቼ ወደ እሷ ቀጥታ ሄድኩኝ ያያችሁኝ ነው ጸጉሬን ማላስተካከልኩኝም ከዛ እሷን ፒክ አድርጌ ቀጥታ ታናሽ ወንድሜን ከትምህርት ቤት ፒክ ማድረግ ነበረብኝ ወደ እሱ ሄድኩኝ እዛ 1 ሰዓት አካባቢ ጠበቅኩኝ ፓርኪንግ በጣም ነው የሚሞላው የትምህርት ቤት ምናምን ሲወጨንቅ ስለሆነ 1 ሰዓት ወርስ 1 ሰዓት ሙሉ ጋይስ ለእናንተ ኢንትሮዳክሽን ፊልም እናደርጋለን ብለን አንዴ ማን ነበር የመጣብን was ትምህርት ቤት ላይ ፖሊስ ትራፊክ ትራፊክ እንትን ግን ትክክለኛ ትራፊክ ሳይሆን ለተማሪዎች እንዲያቸው ደህንነት ተብሎ የሚቀጠሩ ትራፊኮች አሉና እሱ አየን ፎቶ ምናነሳ መስሎት ይለናል በእንትኑ ማለት ነው ከዛ ዊንዶውን ከፍተን ነው ቪዲዮ የቀረጽን ነው ምናምን አሉ ያ ብሎ አልፎን ሄደ እና ተቀርጻቻለሁ እዛ ከዛ ስታርባክስ ሄድ መጠጥ ገዛን እዛ አካባቢ ደግሞ ማሚ ስራ ስለሆነ እሷን ፒክ ማድረግ ነበረብን ከዛ ወደ ቤት መጣን ከዛ እንዳያችሁ ይሄ ሁሉ ምግብ ካርገን እናንተን አሳየን ስናክ ታይም ነው አሁን ይዘንላችሁ ይመጣል ስናክ ደግሞ አሳይ it's like ice cream sorbet ነው በጣም ቀዝቅዟል እና አሳይ ማለት ደግሞ ልክ እንደነ ብሉቤሪ ምናምን it's a superfood በጣም ብዙ ጥቅሞች አሉት ብዙ antioxidant አሉት so it's very healthy for you guys try it at home በሹካ ነው የበላን በጣም ስለቀዘቀዘ I taste like and the ice cream አይደለም it's like and the berries very sweet no you like it no it's not it tastes like blueberry አንቺ ወደሽበት ምክንያት እንገርሽ because green ስለሚል ነው okay መሃል ወደደችው guys green like green tea አንቺ ስታዚው መጣጣ ስለዚህ እኔ ደግሞ እንደ blueberry ይላል more እና tastes like berry okay it's green guys he's purple no ነጭ የሆነበት ምክንያት አይስ አይስ ነው ፐርፕል ነው በረዶ ላይ ስለነበር ማለት ነው እኔ በጣም ተመችቶኛል ይሄንን ራሱ መጨረሻ ይመስለኛል አልኩሽኮ it's dairy free ጾምኛ ሆናችሁ መብላት ትችላላችሁ
እራት ላይ ደግሞ እንገናኛለን። እራት ደርሷል። አሁን ይዘንላችሁ የመጣነው ደግሞ ብዙ ነገር ስለበላን ቀለል ያለ እራት ነው። ይሄ ብላክ ቢን ፓስታ ነው። ከዛ ደግሞ ይሄ አበባ ጎመን ነው። ከዛ ደግሞ ካቤጅ ከቅድሙ የተረፋለ እና ሼር አድርገን ነው የምንበላው። ያው ስጎ ማድረግ አንቻልንም because ስጎ ፐርፕል መስራት ስለማንችል ማለት ነው። ኬሚካል መጨመር አለብን አይጣፍጥም ብለን guys black bean pasta ማለት ነው። ዱቄት ይላል ማለት አይጣፍጥም። ከቬጅቴብል ጋር ሲቀላ ዱቄት አይደለም ሊጥ ያ ቆይ ፓኬጅ ማሳያችኋለሁ። black bean ማለት ነው የተሰራው ማሄ ቢክስ በፋ አለሄድ ዘበላ I'm serious. See ይሄንን ነበር የገዛነው ማለት ነው። black bean pasta እና guys ሊጥ ይላል ፓስታው ግን እንበላዋለን because it's good for you. at least እኔ እበላለሁ። ይሄ ፐርፕል ኮሊፍላወሩ ደግሞ እንዴት እንደሚያምር አያችሁት guys? ፍላወር ነው የሚመስለው እንጂ ምግብ አይመስልም። እንደምንም ብዬ የጎረስኳትን ዋጥኳት አልደግም። ሌላ እራት guys አሁን ደግሞ ማታ ሆኗል። ማሂ ቤት እያደረሰችኝ ነው። ካያችሁ ስደጁ በጣም ጨልሟል። መብራት ስላለ ነው ብርሃን የሆነው። እዚህ ማሂ እዚህ ጋር ሻይ እያደረገች የመጨረሻ ስናካችን ደግሞ purple heirloom potato chips ይላል እና ካሸተታችሁት ልክ እንደ ሀገር ቤት ቺፕስ ነው የሚለው መንገድ ላይ የሚሸጠው። ማሂ እኔ ልቅመስና አንድ ይገያቸው በጣም ነው የሚጣፍጠው ጋይስ። በጣም ነው የሚጣፍጠው። ልክ እንደ ሀገር ቤት ቺፕስ ይላል መንገድ ላይ የሚሸጡት በጣም ይጣፍጣል። ካገኛችሁት purple ገመጣችሁ purple heirloom potato chips ይላል። ቪዲዮችን እዚህ ላይ ያበቃል። good night guys። አብራችሁን ስለቆያችሁ በጣም ደስ ብሎናል። በጣም እናመሰግናው። ይሄን ቪዲዮ ከወደዳችሁት make sure you give it a thumbs up and also subscribe አድርጉ ወደ ቻናላችን so more ቪዲዮ እንሰራላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ለዛሬው ቻው።